ሰላም ጤና ይስትልኝ ክብራትና ክብራን የህርዝ ኢዱኬሽን ቻናል ቤተሰቦች እንደምናላች እኔ አለው እግዚአብሔር ይመስገን እንደናነኝ ዶክተር ዮሀንስ እባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ እገኛለሁ ማለት ነው ሀሳብ አስተያየታችሁ አይለኝ ላለው እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና መረጃችን የምንመለከተው እንግዲህ ከፍተኛ የኮሌስትሮል መጠን መንስኤ በምን ይከሰታል ኮሌስትሮል እንዴት ይከሰታል የሚሉትን በስፋት እናያለን በተጨማሪም የኮሌስትሮል መከሰት ተያያዝ ችግሮችን ምን ምን ይዞብን ይመጣል የሚሉትን እጅግ በጣም ዘርዘር አርግተን በስፋት የምንመለከት ይሆናል ማለት ነው እንግዲህ ክብራትና ክብራን ተመልካዮቼ ለዚህ ቻናል አዲስ ከሆናችሁ ሁላችሁ ሚንቻናል ቻናል ሰብስክራይብ አድርጉ እንዲሁም ይህን ቪዲዮ ላይክ እያደረጋችሁ ለሌላውም አድርሱ ስል በአክብሮት ጠይቃችኋለሁ እስከ ፍጻሜው አብረን እንቆይ ኮሌስትሮል እንግዲህ በደሞ ውስጥ የሚገኝ የሰም ንጥረ ነገር ነው ጤናማ ሴሎችን ለመገንባት ሰውነታችሁ ኮሌስትሮል ያስፈልገዋል ነገር ግን ከፍ ያለ የኮሌስትሮል መጠን ለልብ በሽታ ተጋላጭነትን ይጨምራል ከፍ ያለ የኮሌስትሮል መጠን በደም ስሮቹ ውስጥ የስብ ክምችቶችን ያዳብራል ማለት ነው ውሎ አድሮ እነዚህ ክምችቶች ያድጋሉ ይህም በቂ ደም በደም ወሳጅ ቧንቧዎቹ ውስጥ እንዲፈስ ያደርገዋል ማለት ነው አንዳንድ ጊዜ እነዚህ ክምችቶች በድንገት ሊሰበሩና የልብ ድካም ወይም ስትሮክ የሚያመጣ የረጋ ደም ይፈጥራሉ ማለት ነው ከፍተኛ ኮሌስትሮል እንግዲህ በዘር ሊተላለፍ ይችላል ነገር ግን ብዙውን ጊዜ ጤናማ ያልሆነ የአኗናር ዘቤ ምርጫ ውጤት ነው ይህም መከላከልና መታከም የሚችል ያደርገዋል ማለት ነው ጤናማ አመጋገብ መደበኛ አካል ብቃት እንቅስቃሴ አንዳንድ ጊዜ መድኃኒቶች ከፍተኛ ኮሌስትሮልን ለመቀነስ ይረዳሉ ማለት ነው እስቲ የኮሌስትሮል ምልክቶች ምንድናቸው የሚሉትን ደግሞ አሁን እንመለከታለን ከፍተኛ ኮሌስትሮል እንግዲህ ምንም ምልክት አያሳይም ወይም ደግሞ ከፍተኛ ኮሌስትሮል ሲከሰትባችሁ ምልክት አይታይባችሁም ማለት ነው ምርመራ ማድረግ ለማወቅ ብቸኛው መንገድ ነው የአንድ ሰው የመጀመሪያ የኮሌስትሮል ምርመራ ከ9 እስከ 11 ዓመት ባለ ጊዜ ውስጥ መደረግ አለበት እናም ከዚያ በኋላ በየአምስት ዓመቱ ይደረጋል ማለት ነው ንችልቢ የኮሌስትሮል ምርመራ በየአመቱ ከ45 እስከ 65 ዓመት ለሆኑ ወንዶች ከ55 እስከ 65 ዓመት ለሆኑ ሴቶች በየአመቱ እንዲደረግ ይመከራል ማለት ነው ከ65 ዓመት በላይ የሆኑ ሰዎች የኮሌስትሮል ምርመራዎችን በየአመቱ እንዲወስዱ ይመከራል ማለት ነው እስቲ የኮሌስትሮል መንስዎችን አሁን በስፋት እንመልከት ኮሌስትሮል እንግዲህ በደሞ ውስጥ ይወሰዳል ከፕሮቲኖች ጋር ተጣብቋል ማለት ነው ይህ የፕሮቲንና የኮሌስትሮል ውህደት ሊፖፕሮቲን ይባላል የሊፖፕሮቲን ተሸካሚነት መሰረት በማድረግ የተለያዩ የኮሌስትሮል አይነቶች አሉ ማለት ነው እነዚህም አንደኛ ዝቅተኛ ዴንሲቲ ሊፖፕሮቲን ወይም ደግሞ ኤልዲኤል ወይም ሎወር ዴንሲቲ ሊፖፕሮቲን ይባላል ማለት ነው ይህ እንግዲህ ኤልዲኤል የምንለው ኮሌስትሮል ኮሌስትሮል የኮሌስትሮል ቅንጣቶችን ወደ ሰውነታችሁ ያጓጉዛል ማለት ነው ኤልዲኤል ኮሌስትሮል በደም ወሳጅ ቦምቦዎቹ ላይ ስለሚከማች ጠንካራና ጠባብ ያደርጋቸዋል ሁለተኛው የኮሌስትሮል አይነት ደግሞ ከፍተኛ ዴንሲቲ ሊፖፕሮቲን ወይም ደግሞ ሃየር ዴንሲቲ ሊፖፕሮቲን ወይም ኤችዲኤል እንለዋለን ማለት ነው ኤችዲኤል ጥሩ ኮሌስትሮል ከመጠን በላይ የኮሌስትሮልን ወስዶ ወደ ጉበቶ ይወስደዋል የሊፕድ ፕሮፋይል በተለምዶ ትራይግሊሰራይድ የተባለውን በደም ውስጥ ያለውን የስብ አይነት ይለካል ከፍ ያለ ትራይግሊሰራይድ መጠን መኖሩ የልብ በሽታን የመጋለጥ እድልን ይጨምራል ሊቆጣጠሩት የሚችሏቸው ምክንያቶች እንደ እንቅስቃሴ አልባነት ከመጠን ያለፈ ውፍረትና ጤናማ ያልሆነ አመጋገብ ለጎጂ ኮሌስትሮል ትራይግሊ ትራይግሊሰራይድ መጠን አስተዋጽኦ ያደርጋል ማለት ነው ከእርስ ቁጥጥር ውጭ የሆኑ ነገሮች ሚና ልጫወቱ ይችላሉ ለምሳሌ የጄኔቲክ ሜካፕ ሰውነቶ ኤልዲኤል ኮሌስትሮልን ከደሞ ውስጥ ማውጣት ወይም በጉበት ውስጥ መሰባበርን የበለጠ ከባድ ያደርገዋል ማለት ነው ጤናማ ያልሆነ የኮሌስትሮል መጠን ሊያስከትላቸው የሚችሉ አንዳንድ ችግሮች አሉ እነዚህም አንደኛ ስር የሰደደ የኩላሊት በሽታ ሁለተኛ የስኳር በሽታ ሶስተኛ ች አይቪ ቫይረስ እና አራተኛ ሃይፖታይሮዲዝም ሉፐስን ያስከትላል ማለት ነው የኮሌስትሮል መጠን እንግዲህ ሊባባስ የሚችለው ለሌሎች የጤና ችግሮች ሊወስዷቸው በሚችሉ አንዳንድ አይነት መድኃኒቶችም ሊባባስ ይችላል ማለት ነው እንደ ለብጉር ለካንሰር ከፍተኛ የደም ግፊት ለኤችይቪ ቫይረስ የምትወስዱት መድኃኒቶች መደበኛ ያልሆነ ልብ ምቶች ለእነዚህ የምትወስዷቸው መድኃኒቶች የኮሌስትሮል መጠንን ሊያባበስባችሁ ይችላል ማለት ነው እስቲ የአደጋ ምክንያቶች ምንድናቸው የሚሉትን እንመልከት አሁን ደግሞ ጤናማ ያልሆነ የኮሌስ የኮሌስትሮል መጠንን ከፍ ሊያደርጉ የሚችሉ አንዳንድ ምክንያቶች አሉ ማለት ነው እነዚህም አንደኛ ደካማ አመጋገብ ነው ሁለተኛ በጣም ብዙ ቅባት ወይም ደግሞ ትራንስፋት መብላትና ጤናማ ያልሆነ የኮሌስትሮል መጠንን ያስከትላል ማለት ነው የሳቹሬትር ስብ በስጋ ቁርጥራጭና ሙሉ ቅባት ያላቸው የወተት ተዋጽዎች ውስጥ ይገኛል ትራንስ ቅባቶች ብዙውን ጊዜ በታሸጉ ጣፋጭ ምግቦች ውስጥ ይገኛሉ እነዚህ መመገብ እንግዲህ የኮሌስትሮል ሁኔታ እንዲያባበስ ይችላል ማለት ነው ሶስተኛ ከመጠን ያለፈ ውፍረት ነው የሰውነት ክብደት እንግዲህ ኢንዴክስ ወይም ደግሞ ቢኤምአይ 30 እና ከዚያ በላይ መሆኑ ከፍተኛ ኮሌስትሮል ተጋላጭ ያደርጋቸዋል ማለት ነው አራተኛ የአካል ብቃት እንቅስቃሴ እጥረት ነው የአካል ብቃት እንቅስቃሴ እንግዲህ የሰውነቱ ኤችዲኤል ጥሩ ኮሌስትሮል እንዲጨምር ያደርጋል ማለት ነው አምስተኛ ማጨስ ሲጃራ ማጨስ የኤችዲኤልን ጥሩ ኮሌስትሮል መጠን ሊቀንስ ይችላል ማለት ነው ስድስተኛ አልኮል እንግዲህ ከመጠን በላይ አልኮል መጠጣት አጠቃላይ የኮሌስትሮል መጠንን ይጨምራል በእድሜ ትንንሽ ልጆች እንኳን ጤናማ ያልሆነ የኮሌስትሮል መጠን ሊኖራቸው ይችላል ማለት ነው ነገር ግን ከአርባ በላይ በሆኑ ሰዎች ላይ በጣም የተለመደ ነው እድሜ እየገፋ ሲሄድ ጉበታችሁ ኤልዲኤል ኮሌስትሮልን የማስወገድ አቅሙ በከፍተኛ ሁኔታ ይቀንሳል ማለት ነው እስቲ ውስብስብ ችግሮችስ ምን ምንድናቸው የሚሉትን አሁን በስፋት እንመልከት የኮሌስትሮል መጠን እንግዲህ ሞሳጅ ቧንቧዎቹ ግርግዳዎቹ ላይ አደገኛ የኮሌስትሮል እና ሌሎች ክምችቶችን ሊያስከትል ይችላል እነዚህ ክምችቶች ወይም ደግሞ ፕላኮች በደሞሳጅ ቧንቧዎቹ ውስጥ ያለውን የደም ዝውውርን ይቀንሳሉ ማለት ነው ይህም ውስብስብ ችግሮች ሊያስከትሉ ይችላሉ ማለት ነው እንግዲህ በኮሌስትሮል መጠን መጨመር የሚከሰቱ አንዳንድ ችግሮች እንግዲህ ስንመለከት አንደኛ የደረት ህመም ይከሰታል ማለት ነው ለልቦ ደም የሚያቀርቡ የደም ቧንቧዎች ወይም ደግሞ ኮሮነሪ አርተሪ ከተጎዱ የደረት ህመም ወይም ደግሞ ጂኒያ እና ሌሎች የልብ የደንቧ ቧንቧ በሽታ ምልክቶች ሊኖርቦት ይችላል ማለት ነው ሁለተኛ የልብ ድካም ንጣፎች ከተቀደዱ የደም መርጋት በፕላክ መሰባበር ቦታ ላይ ሊፈጠር ይችላል የደም ዝውውር ወደ የልቦ ክፍል ከቆመ የልብ ድካም ይከሰትባቸዋል ማለት ነው ሶስተኛ ስትሮክ ነው እንግዲህ ከልብ ድካም ጋር በሚመሳሰል መልኩ ስትሮክ የሚከሰተው የደመርጋት ወደ አንጎል ክፍል የሚሄደውን ደም ሲገድብ ነው ማለት ነው ስለዚህ የኮሌስትሮል መጠን በከፍተኛ ሁኔታ ከጨመረ ስትሮክም ይከሰታል ማለት ነው እስቲ ኮሌስትሮልን እንዴት መከላከል እንችላለን የሚለውን ደግሞ አሁን እንመልከት የኮሌስትሮል መጠንን የሚቀንሱ ተመሳሳይ የልብ ጤናማ የአኗኗር ዜቤ ለውጦች በመጀመሪያ ደረጃ ከፍ ያለ የኮሌስትሮል እንዳይኖር ይረዳችኋል ማለት ነው ከፍ ከፍተኛ ኮሌስትሮልን ለመከላከል አንዳንድ ነገሮችን ማድረግ ይጠበቅባቸዋል እነዚህም አንደኛ ፍራፍሬዎችን አትክልቶችንና ጥራጥሬዎችን ትኩረት በመስጠት መመገብ እና ዝቅተኛ የጨው ምግብን መመገብ ይጠበቅባቸዋል ሁለተኛ የእንስሳት ስብ መጠንን መቀነስ ና ጥሩ ቅባቶችን በተመጣጣኝ መጠን መጠቀም አለባችሁ ማለት ነው ሶስተኛ ተጨማሪ ኪሎግራማችሁን መቀነስ ጤናማ ክብደትን መቀነስ እንዲኖራችሁ ማድረግ ይጠበቅባቸዋል ማለት ነው ውፍረትን በአጠቃላይ ማስወገድ አለባችሁ ማለት ነው አራተኛ ማጨስን ማቆም ይጠበቅባችኋል አምስተኛ በአብዛኛዎቹ የሳምንቱ ቀናት ቢያንስ ለሰላሳ ደቂቃዎች የአካል ብቃት እንቅስቃሴ ማድረግ ይጠበቅባችኋል ስድስተኛ ምንም ቢሆን አልኮልን በመጠኑ መጠጣት በከፍተኛ ሁኔታ አልኮልን መጠቀም ለአደጋ ለኮሌስትሮል መብዛት ያጋልጥባቸዋል ማለት ነው ሰባተኛ ጭንቀትን መቆጣጠር ይጠበቅባቸዋል ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ እነዚህም በማድረግ እንግዲህ ከፍተኛ ኮሌስትሮል መጠንን በሰውነታችሁ ውስጥ መቀነስ ትችላላችሁ ማለት ነው ነገር ግን የኮሌስትሮል መጠን በከፍተኛ ሁኔታ በሰውነታችሁ ውስጥ ከበዛ በርካታ ችግሮች የሚከሰቱ ይሆናል ማለት ነው ችግሮቹን ጥቅርሽላችኋለሁ ማለት ነው ቅድም ስለዚህ ክብራትና ክብራን ተመልካቾቼ ማንኛውንም ጥያቄ ከታች በኮመንት ላይ መጠየቅ የምችሉ ይሆናል ማለት ነው አብሬያቸው የነበርኩት ዶክተር ዮሀንስ ነበርኩኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸራ ቆየን ላለው ይህንን ቪዲዮ ሁላችሁም ላይክ ማድረጋችሁን እንዳትረሱ ላለው በሌላ መረጃ እስከምንገናኝ እኔንም እናንተንም ቸራ ያቆየ መልካም ጊዜ መልካም ቆይታ ቻው